ሰላም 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 እንደምን አላችሁ ውድ የዩቲዩብ ተከታታዮች ቃላብ ነኝ። በዛሬ ቪዲዮ ላይ ደግሞ ማሳያችሁ ስለ ተርሞዳይናሚክስ አንዳንድ ነገር ነው የምላችሁ። ሶ ተርሞዳይናሚክስ ማለት በመጀመሪያ ምን ማለት ነው? ሶ the word thermodynamics is derived from Greek word which is called term and dynamics. So term means heat. So term ማለት heat ነው and the other thing the next one is dynamics. ሶ ዳይናሚክስ እንደምናውቀው ዳይናሚክስ ወይ እንቅስቃሴም ሊሆን ይችላል ወይም ደግሞ ምን ሊሆን ይችላል ፓወርም ሊሆን ይችላል። ስለዚህ ተርሞዳይናሚክስ ከነዚህ ሁለት ቃላቶች የተዋቀረ ከግሪክ የመጣ ቃል ነው ማለት ነው። ስለዚህ ይሄ የመጀመሪያ ዩኒት ነው ተርሞዳይናሚክስ። ከዚህ በፊት ተርሞዳይናሚክስ አላየነውም። ስለዚህ ዛሬ እናየዋለን ማለት ነው። ሶ ቢፎር ዲሊንግ ዊዝ ተርሞዳይናሚክስ ስለ ተርሞዳይናሚክስ ከማውራታችን በፊት አንዳንድ ነገሮችን እንበል። ተርሞዳይናሚክስ ኢት ኢዝ ዘ ስተዲ ኦፍ ኢነርጂ ኮንዘርቬሽን። ሶ ኢት ኢዝ ዘ ስተዲ ኦፍ ኢነርጂ ኮንዘርቬሽን it is the energy conservation between heat energy and other energy and other energy or other form of energy። ስለዚህ ተርሞዳይናሚክስ ማለት ከሂት ኢነርጂ ወደ ሌላ ኢነርጂዎች ወደ ሌላ ታይፕ ኦፍ ኢነርጂ ለምሳሌ እንደ ሜካኒካል ኢነርጂዎች መቀየር ነው። ስለዚህ ተርሞዳይናሚክስ ማለት እሱ ነው። ሶ ተርሞዳይናሚክስ እንደምናውቀው ኮንቴን የሚያደርገው አራት ፕሮሰሶችን ነው። ሶ ኢት ኮንቴንስ four main processes ሶ አራት ዋና ፕሮሰሶችን ያካትታል በውስጡ ተርሞዳይናሚክስ። የመጀመሪያው ተርም ብለን የምንጠራው ምንድነው? አይዞባሪክ ፕሮሰስ ተብሎ የሚጠራው ነው። ሶ አይዞባሪክ ፕሮሰስ የምንለው አይዞባሪክ ፕሮሰስ ሶ an isobaric process happens when the pressure is constant. so አይዞባሪክ የምንለው ቼንጅ ኢን ፕሬሸራችን እኩል ይሆናል ዜሮ በሚሆንበት ሰዓት ወይም ደግሞ it becomes constant። ሶ ኮንስታንት በሚሆንበት ሰዓት አይዞባሪክ ፕሮሰስ ይፈጠራል ማለት ነው። ሶ በዚህ ሰዓት አይዞባሪክ ፕሮሰስ ይፈጠራል። ሶ ይሄን ተከትሎ ወርክ ደናችን ምን ይሆናል? ሶ the work done is it becomes pressure times change in volume or it might be ሌላም ሊሆን ይችላል or it can be work is equals to n times r times change in temperature ሊሆን ይችላል ማለት ነው። so it can be both of this ከነዚህ ከሁለቱ ሊሆን ይችላል ማለት ነው። so እዚህ ጋር የሚሆንልን ምናችን ነው ማለት ነው? ወርክ ኢነርጂያችን ነው ማለት ነው። so ወርክ ደናችን ልክ እንደዚህ ሊሆንልን ይችላል ማለት ነው። ሜክ ሹር እነዚህን በደንብ መያዛችሁ። ከዛ በኋላ ወርክ ደናችን ቅድም እንደነገርኳችሁ ተርሞዳይናሚክስ ሲባል ሂትም አብሮት ይመጣል። ስለዚህ ሂት ኢነርጂ ጋር እንሂድ። ሶ the heat energy or Q ብለን የምንጠራት ደግሞ it becomes what n times Cp times change in temperature. so Cp in the this one Cp can be classified like it can be for monoatomic gas or for diatomic gas. so ራሱ classified ይደረጋል ማለት ነው። ቴምፕሬቸሩ በጨመረ ቁጥር በዚህ ፔሪድ ላይ በዚህ ጊዜ ላይ ቴምፕሬቸራችን በጨመረ ቁጥር ቮሊዩማችንም አብሮ ይጨምራል። so the volume becomes also increase at the same time because at this process at isobaric process temperature is directly proportional with the volume. so ከቮሊዩም ጋር ዳይሬክትሊ ፕሮፖርሽናል ስለሆነ ቴምፕሬቸሩ በጨመረ ቁጥር ቮሊዩማችን አብሮ ይጨምራል ማለት ነው። ሌላው ማየት ያለብን ኢንተርናል ኢነርጂ ነው። so from the first law of thermodynamics ብለን የምንጠራው ከመጀመሪያው first law of thermodynamics የምናውቀው ነገር አለ which is change in U is equals to change in heat energy minus change in work energy ማድረግ ይቻላል። so from the first law of thermodynamics የምናገኘው የፎርሙላ አይነት ይሄኛው ነው ማለት ነው።
ኦልራይት ሶ ይሄ እንዳለ ሆኖ ከዛ በኋላ በዚህ ፕሮሰስ ጊዜ ላይ ኢንተርናል ኢነርጂያችን ምን አይነት ነው የሚሆነው? ይሄ ፍሮም ዘ ፈርስት ሎ ኦፍ ተርሞዳይናሚክስ ነው፣ እንዳትሳሳቱ። ይችኛዋ በሌላ ፔል ጻፍላችሁ። it is the for the first law of thermodynamics. okay, first law of thermodynamics ለመጀመሪያው ሎ ኦፍ ተርሞዳይናሚክስ ላይ ብቻ ነው ይሄኛው የሚያገለግለን ማለት ነው። ነገር ግን አሁን በዚህኛው ፕሮሰስ ላይ እያየን ያለ ነው አይዞባሪክ ፕሮሰስ ነው። ስለዚህ አይዞባሪክ ፕሮሰስ ደግሞ የራሱ የሆነ እንትን አለው ማለት ነው፣ ፎርሙላ አለው። እሱ ምንድነው? ቼንጅ ኢን ኢንተርናል ኢነርጂ ኢዝ ኢኳልስ ቱ ቼንጅ ኢን ሂት ኢነርጂ ማይነስ ፕሬሸር ታይምስ ቼንጅ ኢን ቮሊዩም ይሆናል ማለት ነው። ሶ በዚህ መንገድ መስራት ይቻላል ማለት ነው። ይሄኛው በመስፎር ለምንድን ነው ማለት ነው? ላይዞባሪክ ፕሮሰስ ነው። ሶ እዚህ ጋር እንደምናየው ነምበር ኦፍ ሞል ሳይሰጠን ሲቀር ነው ይሄን ፎርሙላ የምንጠቀመው። በት when number of mole are given number of ሞላችን ከተሰጠን ደግሞ የምንጠቀመው በምንድን ነው? change in internal energy is equals to n or number of mole times cv። አሁንም ቀደም እንደነገርኳችሁ ሲፒ እና ሲቪ እነዚህ ሁለቱ በኋላ በደንብ አሳያችኋለሁ። ግን እነዛ ሁለቱ ለሞኖ አቶሚክ እና ለዳያቶሚክ ጋዞች የምንጠቀማቸዋል ማለት ነው። ስለዚህ ቢ ኬርፉል ከሲቪ ታይምስ ቼንጅ ኢን ቴምፕሬቸር። ስለዚህ በዚህም መንገድ መሆን ይችላል ማለት ነው። ስለዚህ አይዞባሪክ ፕሮሰስ ፕሬሸር ስንከልሰው አይዞባሪክ ፕሮሰስን ፕሬሸር እዚህ ጋራ ኮንስታንት ነው የሚሆነው ወይም ደግሞ ፕሬሸር ዜሮ ይሆናል። ሂት ኢነርጂያችን ምንድነው የሚሆነው? ኤን ታይምስ ሲፒ ታይምስ ቼንጅ ኢን ቲ when there is ሂት ኢነርጂያችን ምን በሚሰጠን ቁጥር ነው? ይሄ ነምበር ኦፍ ሞል በሚሰጠን ቁጥር ጊዜ ነው ማለት ነው። ነምበር ኦፍ ሞል በተሰጠን ጊዜ እንደዚህ ይሆናል። ድጋሚ ፕሬሸር ቴምፕሬቸራችን በጨመረ ቁጥር አብሮ ቮሊዩማችን ይጨምራል ማለት ነው። ፈርስት ሎ ኦፍ ተርሞዳይናሚክስ ይሄንን ነው ስቴት የሚያደርግልን። ሶ አይዞባሪክ ፕሮሰስ ልክ እንደዚህ አድርገን ካየን አይዞባሪክ ፕሮሰስ ደግሞ የራሱ የሆነ ፒቪ ዲያግራም ወይም ደግሞ ፒቪ ግራፍ ተብሎ የሚጠራ አለው። አይዞባሪክ ፕሮሰስ ላይ ሲሆን ግራፋችን የሚሆነው እንዴት ነው? አይዞባሪክ ፕሮሰስ ላይ it becomes for an isobaric process the graph becomes just like this ልክ እንደ እዚህ ይሆናል ማለት ነው። ሶ ቮሊዩማችን እዚህ ጋር አለ፣ ፕሬሸራችን እዚህ ጋር አለ ማለት ነው። ስለዚህ the PV graph for an isobaric process is represented by this horizontal line። አሁን በምታዩት በሆሪዞንታል ላይን ነው ሪፕሬዘንት የሚደረገው ወይም ደግሞ የሚገለጸው ማለት ነው። So for the isobaric process the first law of thermodynamics takes place from usual form ማለት ነው። ቀደም እንደነገርኳችሁ ነው በፊት ከነበረው ወጣ ያደረገ ነው ማለት ነው። so እኛ የምናውቀው እንደዚህ ነው። for the first law of thermodynamics ከተባለ የመጀመሪያው law of thermodynamics ይችኛዋ ናት። ቀደም እንዳሳየኋችሁ change in u is equals to change in heat energy minus work energy እንደዚህ ነው የነበረው። ነገር ግን አሁን አይዞባሪክ ፕሮሰስ ቴክስ ፕሌስ ስለሚያደርግ ኢንተርናል ኢነርጂያችን ምን ይሆናል ማለት ነው? it becomes heat energy instead of work then minus work it becomes minus p times the change in volume። ለምንድን ነው የሆነው ብለን ስናይ እዚህ ጋር እንደምታዩት ግራፉ ፒቪ ግራፍ ነው። ሶ እዚህ ጋራ ፒ አለን ኦር ፕሬሸር አለን፣ እዚህ ጋራ ፕሬሸር አለን፣ እዚህ ጋራ ቮሊዩም አለን ማለት ነው። ስለዚህ ያንን ለማስመልከት ነው ሂት ኢነርጂያችንን እንደዚህ ኢንተርናል ኢነርጂያችን እንደዚህ አድርገን መስራት የምንችለው ማለት ነው። ሶ ይሄን ካልኳችሁ በኋላ ኢን አይዞባሪክ ፕሮሰስ ካን ቢ achieved by adding heat slowly at a constant pressure። ሶ ኮንስታንት ፕሬሸር በሆነ ቅድም ነግራችኋለሁ አይዞባሪክ ኮንስታንት ፕሬሸር ነው። ስለዚህ ኮንስታንት ፕሬሸር በነበረ ሰዓት ሂት ኢነርጂን ስሎሊ በምንጨምር ሰዓት ይህ ነገር ምን ይሆናል? አይዞባሪክ ፕሮሰስ ይሆናል ማለት ነው። ስለዚህ አይዞባሪክ ፕሮሰስ ይሄን ይመስላል ማለት ነው። አሁን ወደ አይዞኮሪክ ፕሮሰስ እንሂድ። ሶ አይዞኮሪክ process it is the second type of thermodynamics in the process የሁለተኛው thermodynamics process ሲሆን አይዞኮሪክ ፕሮሰስ የምንለው ደግሞ ምንድነው የሚሆነው? ቮሊዩማችን ኮንስታንት በሚሆን ሰዓት ነው ወይም ደግሞ change in volume becomes zero። so when change in volume becomes zero our work then becomes also zero።
ወርክ ደናችንም አብሮ ምን ይሆናል ዜሮ ይሆናል ማለት ነው። ኢንተርናል ኢነርጂያችን ቮሊዩማችን ዜሮ ሲሆን ወርክ ኢነርጂያችንም አብሮ ዜሮ ይሆናል ማለት ነው። ሶ ዚስ ኢንዲኬትስ ዳት as the temperature increases the pressure is increasing. ሶ ይሄ ደግሞ የሚያሳየው ቴምፕሬቸራችን በጨመረ ቁጥር ፕሬሸራችንም አብሮ ይጨምራል ማለት ነው። ሶ you have to know this one. The another thing is heat energy ነው። So heat energy or Q, you know this heat energy or Q is equals to n times CV. አሁንም ቅድም እንደነገርኳችሁ CV በኋላ አሳያችኋለሁ change in temperature ይሆናል ማለት ነው። So እንደዚህ በሚሆንበት ሰዓት ነምበር ኦፍ ሞል በሚሰጠን ሰዓት ልክ እንደዚህ ይሆናል ማለት ነው። ስለዚህ ሂት ኢነርጂያችንን በዚህ መንገድ ማግኘት እንችላለን ማለት ነው። So this indicates that pressure 1 over volume 1 is equals to what? Sorry. So this indicates that pressure 1 over volume. So this indicates that pressure 1 over T1 is equals to P2 over T2. So ይሄን ደግሞ ኢንዲኬት ያደርግልናል ማለት ነው። ሶ ይሄን ካልን ደግሞ ከዛ ኢንተርናል ኢነርጂው ጋር ስንሄድ ቅድም እንደነገርኳችሁ ኢንተርናል ኢነርጂው ልክ ኖርማል ነው፣ ግን the internal energy or this U becomes equal with the heat። ምክንያቱም እኩል የሚሆንበት ምክንያት ምንድነው ካልን change in ይሄን እንደምናውቀው change in U is equals to ብለናል። change in U is equals to ብለናል። change in is equals to ብለናል። change in heat energy ማይነስ ምን ብለናል ወርክ ደን ብለናል። ይሄን እንዳትረሱ። ከዛ በኋላ from the first law of thermodynamics ነው ማለት ነው። ስለዚህ work ደን ዜሮ ሲሆን it becomes ዜሮ ብለናል። እዚህ ጋራ ወርክ ደናችን ከስንጀምር አስተውሳችሁ ከሆነ ወርክ ደናችን ዜሮ በሚሆን ሰዓት ምን ይሆናል ማለት ነው? ሂት ኢነርጂ ኢንተርናል ኢነርጂያችን ከማን ጋር እኩል ይሆናል? ከቼንጅ ኢን ሂት ኢነርጂያችን ጋር እኩል ይሆናል ማለት ነው። ስለዚህ ይሄ ደግሞ የሚፈጠረው በምን ሰዓት ነው? በአይዞኮሪክ ጊዜ ነው ማለት ነው። ሶ አይዞኮሪክ ፕሮሰስ ደግሞ በምናይበት ፒቪ ዲያግራሙን በምናይበት ሰዓት ሶ the PV diagram or the pressure volume diagram በምናይበት ሰዓት ምንድነው የሚሆነው? ዲያግራሙን ስናይ it becomes just like this. Here is V and here is P and it becomes what at the horizontal line ነው የሚሆነው ማለት ነው። ስለዚህ vertical ላይ ግራፉን በምናይበት ሰዓት ፕሬሸር እዚህ ጋር አለን፣ ቮሊዩም እዚህ ጋር አለን። ይሄ ምን ይሆናል? ቨርቲካል ይሆናል ማለት ነው። ቨርቲካል ይሆናል ማለት ነው እና ይሄንን ልብ አድርጉ። እሺ ሶስተኛው ፕሮሰስ ደግሞ አይዞተርማል ፕሮሰስ ተብሎ ይጠራል። ሶስተኛው አይዞተርማል ፕሮሰስ ተብሎ ይጠራል። it is the third type of process። ይሄ ሶስተኛ ታይፕ ኦፍ ፕሮሰስ ሲሆን ይሄ ደግሞ occurs when the temperature becomes constant። ይሄ ደግሞ ኦከር የሚሆነው ቴምፕሬቸራችን ኮንስታንት በሚሆንበት ሰዓት ወይንም ቴምፕሬቸራችን ዜሮ በሚሆንበት ሰዓት ነው ኦከር የሚያደርገው ማለት ነው። ቴምፕሬቸራችን ዜሮ በሚሆንበት ሰዓት ወርክ ደናችን ከማን ጋር እኩል ይሆናል? ከሂት ኢነርጂ ጋር እኩል ይሆናል ማለት ነው። ወርክ ደናችንን ስንፈልግ ሂት ኢነርጂያችንን እናገኛለን። ሂት ኢነርጂያችንን ስንፈልግ ወርክ ደናችንን ማግኘት እንችላለን ማለት ነው። ይሄም ሆኖ ግን ወርክ ደን የራሱ የሆነ ኤግዛምፕል አለ፣ ፎርሙላ አለው። እሱን እንስራ። the ፎርሙላው ምንድነው? የወርክ ደን ፎር አስተውሉ በደንብ አሁን እየሰራን ያለው አይዞተርማል ነው። ስለዚህ the work done for isothermal process is work is equals to number of mole times R times temperature times the natural log of volume final over volume initial። ስለዚህ በዚህም መንገድ ምን ማድረግ እንችላለን ማለት ነው? ማግኘት እንችላለን ማለት ነው። ምንን? አይዞተርማል ፕሮሰስን ወይም ደግሞ ወርክ ደን ፎር አይዞተርማል ፕሮሰስ ማግኘት እንችላለን ማለት ነው። ሂት ኢነርጂም ቀደም እንደነገርኳችሁ ከወርክ ጋር እኩል ነው ብለናል። ነገር ግን
አንዳንዴ እዚህ ጋር የሚለየው ፕሬሸር ተሰጥቶን ወርክ እንፈልጉ ልንባል እንችላለን። ስለዚህ መጀመሪያ ሂት ኢነርጂን አግኝተን ነው የምንሰራው። ይህ ማለት ምን ማለት ነው? ሂት ኢነርጂ ማለት ነምበር ኦፍ ሞል ታይምስ አር ታይምስ ቴምፕሬቸር ታይምስ ናቹራል ሎግ ኦፍ ፕሬሸር ፋይናል ኦቨር ፕሬሸር ኢኒሻል። ሶ ይሄኛው የሚለየው ከዛ ጋራ ምንድነው? እዚህ ጋራ ፕሬሸር እንጠቀማለን ሂት ኢነርጂን ስንፈልግ፣ እዚህ ጋራ ቮሊዩምን እንጠቀማለን ማለት ነው። ስለዚህ በሁለት መንገድ ማግኘት እንችላለን ማለት ነው። ነገር ግን እዚህ ጋራ በምናይበት ሰዓት አይዞተርማል ጊዜ ላይ ኢንተርናል ኢነርጂያችን ኢት ቢካምስ ዜሮ ነው የሚሆነው ኢንተርናል ኢነርጂያችን። ሶ the internal energy at isothermal process it becomes zero because the work done is equal with heat energy. so work done ከሂት ኢነርጂ ጋር እኩል ስለሆነ ኢንተርናል ኢነርጂያችን ዜሮ ይመጣል ማለት ነው። አዲያባቲክ ፕሮሰስ ጋር ገባን። ሶ አዲያባቲክ ፕሮሰስ ደግሞ አራተኛው ፕሮሰስ ነው አዲያባቲክ ፕሮሰስ። ሶ አዲያባቲክ ፕሮሰስ ከሌሎቹ ፕሮሰስ የሚለየው ምንድነው? አዲያባቲክ ፕሮሰስ አዲያባቲክ ፕሮሰስ ላይ ምንድነው? ሂት ኢነርጂያችን ዜሮ ይሆናል ማለት ነው። ሶ the heat energy becomes zero ማለት ነው። so whenever the heat energy becomes zero the work done becomes what? work doneናችን ምን ይሆናል? work is equals to n times cv times change in temperature ይሆናል ማለት ነው። so work doneናችን ልክ እንደዚህ ይመጣልናል ማለት ነው። ሌላው ደግሞ ሂት ኢነርጂያችን ቅድም እንደነገርኳችሁ ዜሮ ነው የሚሆነው። ስለዚህ ምንም እንትን የለውም ማለት ነው። ሶ ሂት ኢነርጂያችን ዜሮ በሚሆን ሰዓት it indicates that pressure 1 V1 which is equals to pressure 2 volume 2 ሶ ይሄኛውን ሎ ማግኘት እንችላለን ማለት ነው። ሶ ይሄ ሎ በኋላ አይ ቲንክ አለ መሰለኝ የሆነ የራሱ ርዕስ እሱ ላይ ሾ እናደርጋለን። ለምሳሌ ፋይናል ፕሬሸር ፋይናል ቴምፕሬቸር ምናምን ስናገኝ እዛ ላይ በደንብ አሳያችኋለሁ ማለት ነው። ሶ ይሄ ሙሉ የተርሞዳይናሚክስ ኮርስ ነው ዛሬ የምሰጣችሁ ማለት ነው። ኦልራይት ሶ ሌላው ሁለተኛው ጋራ ስንመጣ ምንድነው? አዲያባቲክ ፕሮሰስ ላይ ነን አሁንም ያለ ነው። እዚህ ጋራ ኢንተርናል ኢነርጂያችን ኦር ቼንጅ ኢን ዩ ቢካምስ ኢኳልስ ዊዝ ኔጌቲቭ ወርክ ደን ከኔጌቲቭ ወርክ ደን ጋር እኩል ይሆናል ማለት ነው። ስለዚህ በዚህ ፕሮሰስ ላይ የሚገኙት ምንድነው? ሂት ኢነርጂያችን ዜሮ ይሆናል፣ ወርክ ደናችን እንደዚህ ይሆናል፣ ፕሬሸራችን እንደዚህ ይሆናል፣ ድጋሚ ኢንተርናል ኢነርጂያችን ልክ እንደዚህ ይሆናል ማለት ነው። ሶ if you want to write any note feel free to pause the video and take and write some notes. ሶ እነዚህን ይመስላሉ ማለት ነው ዛሬ አሁን ያየናቸው። ኦልራይት ኖቱን ከወሰዳችሁ በኋላ እንገናኛለን ተመልሰን